السلام عليكم ورحمة الله وبركاته سلام دينا يستلين ودنا يتكبراتو يا مالكم اكس اي تيو مرجا تاكا تاعتاي بيت سابو تشاتشن اند من عرف داتشوال لك انو يزاقات تيزان اللاتشو متنال سكا بروغراماتشن فز امدرس عبراتشو هنكو يوم مرجا اكستا كميسينا كالعلم መረጃ አቀስታ ዛሬ ማለዳ ከአቀስታ ወራሪው ኃይል ተጠራርጎ ወጥቷል ወዴት እንደሄዱ አልታወቅም እንደ መረጃ ምንጫችን ከሆነ እንደ ገቡ አካባቢ ኮነሪው በርካታ ፍራሽ ሰብስበው ወስደው ሲጠቀሙ ነበር ትናንትና እየዞሩ ፍራሻችሁን ውሰዱ ብለው መልሰዋል ዛሬ ማለዳ የት እንደ ገቦ አይታወቅም ተጠራርገው ወጥተዋል ሰሞኑን በማህበረሰቡ ቤት እየዞሩ ምግብ ሲመገቡ ተጠርተናል ልንሄድ ነው የሚል መረጃ ይናገሩ ነበር ምናልባትም ወደ አፋር ወይም ወደ ደላንታ ወይም ደግሞ ወደ ደሴ ተንቀሳቅሰው ሊሆን ይችላል የሚመለከተው አካል ክትትል ቢያደርግ እንላለን መረጃ ከላላም በከላላ በኩል ወራሪው ኃይል ልጓማ አካባቢ ደርሰው ተመልሰዋል በአሁኑ ሰዓት ከተማው ተረጋግቷል ልጓማ የሉም ከትናንት ወዲያ ከላላ ህዝቡ ከተማ ለቆ ወደ ወግዲ በቆላው በኩል እስለሄደ ከተማዋንም ዱርዬዎች መዝረፉን ይታወቃል አዎ ይህ የሆነው ትናንት ሳይሆን ከትናንት ወዲያ ነበር ትናንት ጠዋት ህዝቡ ተመልሶ ከፋኖ ና ልዩ ሀይል ጋር ከላላ ገብተዋል የአካባቢው ዱርዬ እንዳይሆን አድርጎ ዘርፏት ነበር ከተማዋን ነገር ግን ፋኖ ና ልዩ ሀይሉ ከተመለሱ በኋላ አድነው አስመልሰዋቸዋል ተብለናል መረጃ ከሚሴና ና አካባቢው ከሚሴ ስልክ መስራት ጀምሯል ዘመድ ያላችሁ መደወል ትችላላችሁ ውሀና መብራት ግን የለም የህዋ ታጣቂዎች ብዙም አይታዩም የህወሀት ታጣቂዎች ብዙም አይታዩም ነበር ከተማዋ ላይ ሰሞኑን ግን በአጣይ ና ካራቆሪ ውጊያ የሞቱባቸውን ታጣቂዎች አስከሬን በሲኖ ትራክ ጭነው ከሚሴ ውስጥ ይዘው ገብተዋል የት እንደቀበሯቸው አይታወቅም በአጣይና ካራ ቆሬ ውጊያ ሽንፈት እልህ የያዛቸው በሚመስል መንገድ ብዛት ያለው ታጣቂ ከደሴ ኮምቦልቻ ጭነው ወስደው ትናንት ማታ ከሚሴን አልፈው ወደ ጨፋ ሮቢት መስመር ሄደዋል ገብተዋል የህወሀት ታጣቂዎች ገብተው ከሄዱ በዛ መስመር ሌላ ዙር ውጊያ ይኖራል ተብሎ ይጠበቃል ድሮኗ ጨረሰችን አልቻልናትም እሷ ባት ኖር አዲስ አበባ ቶሎን ገባ ነበር እያሉን ከሚሴል ሰዎች ማውራታቸውንም ነግረውናል ሌላውና አስገራሚው የደረሰን መረጃ ከሚሴ እንደገቡ ሰሞን ብዛት ያላ የሚሆናቸው አረበኛ ተናጋሪ ጥቁር ወር ወታደሮች ሞስት ፕሮባብሊ ሱዳናውያን ከሚሴ አቤኔዘር ሆቴል አርፈው እንደነበረ ሰምተናል አቤኔዘር ሆቴል ዋናው መንገድ ዳር የሚገኝ ሰፊ ግቢ ያለው ሆቴል ነው በሰሞኑ ውጊያ እና የአማራው ገበሬ ጋር ሆነው ከፍተኛ ጀብዱ ለፈጸሙት ለጅሌ ኦሮሞ ለገበሬዎች በጠቅላይ ሚኒስትሩ ስም የተጻፉ የምስጋና ወረቀት በሄሊኮፕተር ተበትኖላቸዋል የሚል መረጃም ደርሶናል ጅሌ ማለት ሰንበቴ ከተማ የሚገኝበት ወረዳ ነው ህወሀት የኮምቦልቻ ከተማ መሰረተ ልማቶችን መዝረፉና ማውደሙ ተገለጸ። ከሁለት ሳምንት በፊት በአማራ ክልል በደቡብ ወሎ ዞን ውስጥ በሚገኙ ከተሞች ሰርጎ የገባው የህወሀት ኃይል በኮምቦልቻ ከተማ የሚገኙ መሰረተ ልማቶችን መዝረፉን ና ከዝርፊያ የተረፉትን ደግሞ እንዳወደመ የዞኑ አስተዳደር አስታወቀም የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን ለሪፖርተር እንደገለጹት ምንም እንኳ መጠኑን በግልጽ ለማስቀመጥ የማይቻል ቢሆንም በኮምቦልቻ ከተማ የሚገኙ የግልና የመንግስት ድርጅቶች ስለመዘረፋቸው መረጃው ደርሷቸዋል ከተዘረፈው የህዝብ ና የመንግስት ሀብት በተጨማሪም ታጣቂዎቹ ወደ ከተማው ሲገቡ ሕዝብ የሚጠቀምባቸውን መሰረተ ልማቶች እንደ ትምህርት ቤት ና የጤና ተቋማት መዝረፋቸውንና ማውደማቸውን ገልጸዋል የህወሀት ታጣቂዎች ከአንድ ወር በፊት ከአዋሽ ኮምቦልቻ ወልዲያ ሀራ ገበያ በ ሰባት ቢሊዮን ዶላር በሚገነባው የምድር ባቡር ፕሮጀክት 268 ዶዘሮች ኤክስካቫተሮች የጭነት መኪኖችና ሌሎች ማሽነሪዎችን መዝረፋቸውን ና በርካታ ሀብት መውደማቸው መገለጹ ይታወሳል በደቡብ ወሎ ዞን ከተሞች እየተካሄደ ባለው የህልውና ዘመቻ አስተዋጽኦ አድርገዋል የተባሉ ምሁራንን ባለሀብቶችን የብልጽግና ፓርቲ አመራሮችን ና ደጋፊዎችን ወደ ወይም ይደግፋሉ ብሎ የጠረጠሯቸውን ወይም እየለዩና እየመረጡ ማሰራቸውን ከዚያም አልፎ በአደባባይ እንደረሸኗቸው አቶ አብዲ አስታውቀዋል ከሁለት ሳምንት በፊት የህወሀት ታጣቂዎች ወደ ደሴና ኮምቦልቻ ከተሞች በገቡበት ወቅት ከመቶ በላይ የኮምቦልቻ ወጣቶችን አሰልፈው እንደጨፈጨፉ መንግስት ማስታወቁ አይዘነጋም አብዛኛዎቹ የምስራቅና የደቡብ ወሎ ወረዳዎች በህወሀት ታጣቂዎች በቁጥጥር ስር እንደሚገኙ የገለጹት ዋና አስተዳዳሪው በቅርብ ጊዜ በነበረው ውጊያ የጦርነት ህግ በሚፈቅደው መሰረት እየተዋጉ እንደነበር ና አሁን እየተካሄደ ያለው ውጊያ ግን ከሰለጠነ ተዋጊ ጋር ሳይሆን ከህዝብ ጋር በመሆኑም የአማራ ህዝብ እንደ ህዝብ ራሱን እንዲጠብቅ ጥሪ እየቀረበለት ነው ብለዋል በተደረገው ጥሪ መሰረት ምንም እንኳ ወጣቱ የህወሀትን ወረራ ለማስቆም ያለው ተነሳሽነት ከፍተኛ ቢሆንም ወደ አገር መከላከያ ወይም ክልል ልዩ ሀይል ውስጥ ገብቶ ለመሳተፍ የሚታየው እንቅስቃሴ እንብዛም እንዳልሆነ በመጥቀስ ወጣቱም እድሜው ና ጤናው የሚፈቅድለት ሁሉ ተገቢውን ስልጠናና ትጥቃም ዋልቶ እንዲዋጋ ጥሪ አድርገዋል በተጨማሪም ባለሀብቶች ለሀገር መከላከያ ና ለልዩ ሀይል የጀመሩትን የሀብት ማሰባሰብ ስራ እንዲቀጥሉ ምሁራን ጦርነቱ ለምን እንደተጀመረ ና ለምን እየተካሄደ እንደሆነ ለህዝቡ ትክክለኛ መረጃ በመስጠት እንደ ሀገር መግባባት እንዲፈጠር እንዲያደርጉ ጠይቀዋል በሌላ በኩል ሪፖርተር ያነጋገራቸው የሰሜን ወሎ ዞን ዋና አስተዳዳሪ አቶ ተስፋው ባታብል በዞኑ በየአካባቢው ጦርነት እየተካሄደ መሆኑን ገልጸዋል የህዋ ታጣቂዎች ከዞኑ ዘርፈው የወሰዱትን ሀብት ለማጣራት እንዲሁም አጠቃላይ የህዝቡ የኑሮ ሁኔታ ምን እንደሚመስል ለማወቅ አልተቻለም ብለዋል በጦርነቱ ምክንያት ከቀያቸው ተፈናቅለው ከነበሩ ዜጎች የተወሰኑት እየተመላለሱ እንደሆነ ተፈናቅለው ወደ ተለያዩ አካባቢዎች ለሰፈሩትም ሆነ በቁጥጥር ስር በዋሉ ቦታዎች የሰብአዊ እርዳታ እየቀረበ አለመሆኑን ተገልጿል ምንጭ ሲሳይ ሳህሉ ነው ወደ ቀጣይ መረጃ ስንሸጋገር አንቶኒዮ ብሊንከን ዛሬ ናይሮቢ ይገባሉ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከዛሬ ጀምሮ ሶስት የአፍሪካ ሀገራትን ይጎበኛሉ ሚኒስትሩ ኬንያ ናይጄሪያ ና ሴኔጋልን ነው በይፋዊ የስራ ጉብኝታቸው የሚጎበኙት ብሊንከን ጉብኝታቸው የስድስት ቀናት ሲሆን ጉብኝታቸው ከናይሮቢ የሚጀምሩ ሲሆን ከሀገሪቱ ፕሬዚዳንት ኡሁሩ ኬንያታ ጋር በመገናኘት በኢትዮጵያ በሶማሊያ ና በሱዳን ያሉ ጉዳዮችን ጨምሮ በሌሎች ርዕሶች ላይ እየወያያሉ ተብሎ ይጠበቃል የኬንያው ፕሬዚደንት ትናንት ኢትዮጵያ ነበሩ የኬንያ ፕሬዝደንት ጽህፈት ቤት ጉብኝቱን በማስመልከት ሆሩ ኬንያታ ከፕሬዝደንት እሳህለ ወርቅ ዘውዴ ና ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መወያየታቸውን ገልጸዋል ኬንያታ እሁድ ከሰአት በኋላ በአዲስ አበባ ለሰአታት ያደረጉትን ጉብኝት አጠናቀው ማምሻውን ወደ ናይሮቢ መመለሳቸውን የአገሪቱ መገናኛ ብዙሀን መዘገባቸውን ቢቢሲ በድረገጹ ገጹ አስነብቧል በቀጣይ መረጃም በለገጣፎ ለገዳዴ ለገዳዲ ከተማ አስተዳደር የተለያዩ ህገወጥ የጦር መሳሪያዎች ከተጠርጣሪ ወንጀለኞች ጋር በቁጥጥር ስር መዋላቸውን የኦሮሚያ ብሮድካስቲንግ ኔትወርክ ዘግቧል የተለያዩ የጦር መሳሪያዎች ክላሽንኮቭ ሽጉጥ ቦምብ የተለያዩ ጥይቶች ና የሰራዊት ዩኒፎርም ከተጠርጣሪዎች ጋር በቁጥጥር ስር መዋላቸውን የከተማው ፖሊስ አሳውቋል ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን ከመረጃዎቹ ጋር አብራችሁ የቆየሁት ሀናንጣሀነኝ የዩትዩብ ቻነላችንን ሰብስክራይብ አድርጉ።